በሚያዋርድ ሁኔታ እንዲህ አይነት ስራ ምሰራ ጭራቅ አረመኔ ትውልድ በታሪክ ተመዝግቧል አይደል? አባቶች ታሪያ በዚህ ዘመን እንደው በሰላም አሳድረኝ ብሎ ተቀፍቶ ማደር ለኛ ለእናንተ አይደለም ሰንፈና። አሁንም አንድ ነገር ማድረግ እንችላለን። ልብ በሉ፣ ትላንት ለኛ በሞቀ ቤታቸው በደመቀ ንብረታቸው የነበሩ ምዕመናን ዛሬ በየዛፍ ስሩ ወድቀው የበሽታ ሰለባ ሆነው ከዚያ አረመኔ እጅ ቅጥለት የራንት እንኳን በበሽታ እየተረፈረፉ ነው ያለ። የጤና ተቋማት ትምህርት ቤቶች ወድመዋል። መምህራን ከስራ ተፈናቅለው ልጆቻቸውን የሚያሳድሩበት ነገር አጥተዋል። እና ይህንን መልሶ ወደ ቀደመ ቦታው ለመመለስ ብዙ ጊዜ ይፈጅብን ይሆናል። ግን መረዳዳቱ ካለ በትክክል እኛ ልጆቻችን እንዲገባቸው ካደረግን በቀላል መመለስ እንችላለን። ለዚህ ደግሞ አማራ ያውቅበታል። ስለዚህ አባቶች እንደ ወረዳ አንድ ጀምሮ መፈጸም መቻል አለብን። በካህናት ደረጃ ምዕመኑ ያለውን የቻለው በቆሎም ይሁን ገብስም ይሁን ሌላም ነገር ከረዳ ያንን በቤተ ክርስቲያኗ በወረዳው ቤተ ክህነት ጽሕፈት ቤት በቤተ ክርስቲያኗ ስም ለእነኛ ሰዎች መድረስ እንችላለን። አሁን እኛን ምናባት የቀረን እኛ ብቻ ነን። አሁን ያልተባረርን ገና ጊዜው ጥሩ ጊዜ ስላልሆነ ጠላቶቻችን በአንድ አካባቢ ብቻ ያሉ አይደሉም። በሌላ መልኩ ደግሞ አሁን ይችን ሀገር ከውርደት ለማዳን ብዙ ወጣቶች ልጆቻችን የመንግስት አካላትም ሌሎቻችን ሄደው ግንባር እየተፋለሙ ናቸው። ምንሻዎች ገበሬዎችም ሄደው ግንባር እየተፋለሙ ናቸው። ልጆቻቸው ትተው ነው የሄዱ። ልጆቻቸው እንዳይጠሙ አዝመራቸው ሜዳ እንዳይቀር እኛ ካህናት በተለየ መሰብሰብ እንችላለን። ይሄ ጥሩ ነገር ነው። ለሌላውም ሀገር ሞራል ይሆናል። የታመሙ የዘማች ቤተሰቦች ካሉ እንዲታከሙ እርዳታ እንዲያገኙ ሕክምና እንዲያገኙ የማድረግ ስራ ሁሉ ከኛ ንሳ ልጆች መካከል ስለሆኑ እነኚህ ሰዎች የወጡት ይሄን ሁሉ በማድረግ ስራ እንሰራለን ማለት ነው። ሀገርን ለመጠበቅ ወታደር መሆን ውጉዝ ነው። ጦርነት የገጠምነው ከትግራይ ጋር ብቻ ወይም ደግሞ እንደ ሙሉ በሙሉ ከትግራይ ጋር እንኳን አይደለም። ይህንን አስረግጠን ማወቅ አለ። ትግራይ ተላኪዎች ናቸው። ጦርነት የገጠሙን በአጼ ምኒልክ ጊዜ ያሸነፍናቸው ምዕራባውያን እነ አሜሪካ፣ እነ እንግሊዝ፣ እነ ግብጽ ናቸው። እና ሰሞኑን ትግሬዎች ካዘኑት በላይ ግብጾች አዝነዋል። ተስፋ ያደረግነው ቲፒኤልኤፍ ተሸነፈ፣ በጣም አዝነዋል። ከአጼ ዮሐንስ ጀምሮ በትግራይና በአማራ መካከል የበላይነት ለመያዝ ኢትዮጵያ ማለት እኛ ብቻ ነን፣ ከእኛ በቀር ያለው ስለ ኢትዮጵያ ሊያስብ አይገባም፣ በእኛ ስር ከሆነች ብቻ ነው ኢትዮጵያ የምትሆነው ብሎ የሚያስብ አማራን አንገት ለማስደፋት ባህር ዳር ላይ አንድ ሐውልት ነበር። የአማራ አርሶ አደር ጠመንጃ ዘቅዝቆ እንደዚህ የተሰራ ሐውልት ነበር። አማራን እንዲህ አንገት አስደፍተነዋል ብለው 30 ዓመት ሐውልት ሰርተው ነው የኖሩ። ካህን የሚገሉ ቤተክርስቲያን ላይ መድፍ የሚተኩሱ ካህን ጭና ላይ ካህናት ቀድሰው ሲወጡ የተገደሉት ካህን ሚስት የሚደፉ እንደዚህ የሚያደርጉት ምንም ተልኩ አማራን አንገት ለማስደፋት አጼዎቹ ተጀምሮ የመጣውን መከላከያ ይህ አማጺ ወራሪ አሸባሪ የትግራይ ወራሪ ኃይል የቀድሞ ሰራዊት በማለት በትኖ አንድን የሊቢቅ የሆነው እንዲታዩ በእኛ ማህበረሰብ ዶክቶ ምንም ገቢ እንዳይኖራቸው ሲጋራ ጭሰው ነደው እንዲሞት አደረገ። ከዛ ከተራ ወታደር እስከ ጀነራል ያለው በሙሉ አባረረ። ማን? ይሄ ወራሪ የትግራይ ኃይል። ይሄንን ያየ አማራ መከላከያ ልጄን አልሰጥም። ከዛ አንሰን አስበው ይሄን መከላከያ አንዴ ብንደመስሰው አገሪቱን ተመልሰን እንቆናጠጣታለን፣ ወይም እኛ እንደፈለግ እናረጋታለን። ከፈለግ እንመዘብራታለን፣ ካልፈለግን ሲኦል ወርደን ይችን ሀገር እናጠፋለን ብለው መከላከያን ከጀርባ ወጉት። መከላከያን ከጀርባ በሚወጉበት ሰዓት ጨርሰው ረሽነው
ሜዳ ላይ አሰጧቸው። ሊያድነን የሚችለው ግን ማን ብቻ ነው? አባቶች በጸሎት በክንድ ደግሞ በከላካ ብቻና ብቻ። ዛሬ ወለጋ ላይ ዛሬ መተከል ላይ የሚሆነው ችግር ቀድሞ ደርሶ ሊፈታ የሚችለው መከላከያ ነው። ስለዚህ መከላከያ መግባት ማለት መሞት አይደለም። ሰዎች ቀድሞ የነበረው የወያኔ አፋኝ መንግስት ሆን ብሎ እንድንጠለው ስላደረገን ነው። የተሻለ ጭንቅላት ያለው የተሻለ አስተሳሰብ ያለው የተሻለ እውቀት ያለው መከላከያ ገባ ማለት ቢሮ ላይ ቁጭ ብሎ ማዘዝ የሚችል አሁን ምን ፈልግ ያማራ ማለቅ ያንገባገባቸው ወጣቶች መከላከያ ገብተው አገሪቱን ማራን እንዲያስጠብቁት ነው። ዋናው ማስጠበቂያው ያገር ምሰሶ ዋልተው መከላከያ 17 አመት ዘመን 17 አመት ቀደቀጠን ከሰይባ ሳይመጣን በሚል ህዋትን ህዝባዊ ወያነ ሀርነት ትግራይን ተቀበልነው በእጃችን ዘርግተን ጂቢጂ እስቲ አነክስ እንዲሉ መንበረ መንግስቱን እስቲ ጨብጥ ድረስ ለዋም ልትፈላለ እንኳን ቤተክርስቲያን ሊያቃጥል እንኳን ካህናትን ሊገድል ይመስል ያን ጊዜ ቅዱስ መስሎ ገባ። ተገባ በኋላ ይህን 27 ዘመን ያሳለፍነው አብረን ስለሆነ መዘርዘሩ አያስፈልገኝ። አስተዋዎች ነን፣ እሳባዎች ነን እና ይህ ሁሉ ሲሆን አልነቃንም፣ አላወቅንም፣ አገራችን ምን እንደሆነችም አልተረዳንም። ለምን ይሆን ችግሩ አልገባን ብሎ ይሆን? አዎ፣ እግዚአብሔር የተመሰገነ ይሁን። ጎጃም እስካሁን ድረስ በዚህ በመተክል ቢንሻጎል በቀስት በጦር በጠመንጃ ይረፈርፈናል እንጂ ሌላ ገና አልመጣብንም። ሌላው ቢመጣ ሙተልን ቆየው ነው፣ ሙተን አንቆየው። ካህናት ዝምታው ምንድን ነው? መቀስቀስ ማስተማር የለባቸውም? በዚህ ማዘንም ይገባናል። ማዘን ከልባችን ነው።